ጤና ስለኝ እንደምሰምታችኋል ለምትልኩልኝ የኢሜሎች ሳይቶች በእውነት በጣም አመሰግናለሁ። አንዳንድ ጥያቄዎች በጊዜው ባልመለስላችሁ መቼም ይቅር እንደማላችሁ እርግጠኛ ነኝ። ግን በተቻለኝ መጠን የምትልኩልኝ ጥያቄዎች ለመመለስ ሞክራለሁ። ወደፊት የማወጣቸው ቪዲዮዎች ከእናንተ ጥያቄዎች ጋር ተያይዞ ይሆናሉ። የዛሬው ጥያቄ አንድ ወንድም የጠየቀኝ ምንድነው? እንዴት ኦንላይን ላይ ያሉ ዌብሳይቶችን ኮዳቸውን እንዴት ማየት ይቻላል ብሎ ነው የጠየቀኝ። ይሄንን እንግዲህ ለመመለስ የተለያዩ ነገሮች አዘጋጅቻለሁ ዛሬ። ማለት እንዴት ኮዱን ማጠቃለያ የምታዩትን ዌብሳይት ላይ ያንን ኮድ ማየት እንደምትችሉ ወይም ከዛ ይበን በበለጠ እንዴት አርጋችሁ ሎካል ራሳችሁ ጋር ቤታችሁ አምጥታችሁት ያንን ግሬብ አርጋችሁት ኮዱን ያ እናንተ በመረጣችሁት የራሳችሁ IDE ማለት ኢንተግሬትድ ዴቨሎፕመንት ኢንቫይሮንመንት ያው የተለያዩ ሶፍትዌሮች የራሳቸው አይዲዎች አላቸው እና ዌብሳይት ክሬት ለማድረግ ለምሳሌ ለመግለጽ ያህል ድሬም ዌባ እኔ የምተከምበት እሱ ነው በኋላ ሳያያቸዋለሁ። እሱ ላይ አምጥታችሁት ያንን የዛን ዌብሳይት መመልከት ትችላላችሁ እና ያንን አይታችሁ ከነሱ ተመራችሁ የራሳችሁ የሆነ ዌብሳይት ክሬት ለማድረግ ይቀለናል ማለት ነው። እና አንድ ዌብሳይት ማን ነው አንድ ቱልስ አለ ማይክ በነጻ ምንም የማይከፈልበት እሱን እዚህ ጋር ላሳያችሁ አንዴ። አድራሻው htrack.com ነው አድራሻው። እዛ ጋር ያው የተለያዩ ኢንፎርሜሽኖች አሉ እና እዛ ላይ ይሄ ዳውንሎድ ፔጅ የሚለውን ተነኩትና እዛ ላይ ይሄ የመጀመሪያውን Windows ካሎት Windows download ያረጋግጣል ማለት ነው። ኦኬ እዚ ጋር XP ይላል ግን እኔም የምጠቀምበት ለምሳሌ Vista ነው። Vista ላይም ይሰራል ያው ስለዚህ ምንም ችግር የለውም ይሄንን ዳውንሎድ ቢያረጋግጥ ማለት ነው። ኦኬ ይሄንን ዳውንሎድ ካረጋግጥ በኋላ ኮምፒውተሩ ላይ እቺን የምትመስል ነገር ትመጣለች። እቺን ደብል ክሊክ ያረጋግጣል። ኦኬ እና እዛ ላይ ይሄንን ወደፊት ያስኬዱትና እዛ ላይ ፕሮጀክት ኔም ይሰጣሉ ይፈልጉትን ለምሳሌ ዛሬ ያው ማሳያችሁ ኢትዮቲዩብን ስለሆነ ኢትዮቲዩብ ትሉታላችሁ ለምሳሌ ኢትዮቲዩብ። ኦኬ እና እዚህ ጋር ፕሮጀክት ካታጎሪ ያው ፊልም ወይም የፈለጋችሁትን እዚህ ጋር ማድረግ ይችላሉ። እና እዚህ ጋር ይሄ ቤዝ ፔጅ የሚለው የት ዳውንሎድ ማድረግ እንደሚፈልጉ ሲ ላይ ከሆነ ዴስክቶፕ ላይ ከሆነ ያው ስታንዳርዱ እዛ ነው የሚያሄደው እዛ ላይ ተውታል ወይም ሌላ ቦታ ከፈለጉ ይሄን ነክተውት የፈለጉት ቦታ ያው ዳይሬክሽን ይሰጡታል ማለት ነው። ከዛ ኔክስት የሚለውን ይነኩታል። ኦኬ እዚህ ጋር ያው ይሄንን የምትፈልጉትን ዌብሳይት አድራሻውን ይከቱታል ማለት ነው http ምናምን ብለው ያንን ኮፒ ካረጉት በኋላ እዚህ ውስጥ መክተት ነው። ኦኬ ለምሳሌ እዚህ ጋር add url የሚለውን ነክተው እዚህ ጋር url-ን መክተት ይችላሉ። ኦኬ ከዛ እዚህ ጋር የነ setup option አለ። እዚህ ጋር ምንም ብዙ ነገር የሚያረጉት ነገር የለም ፕሮፋይል ሆኖ ሰዎች ነው እዚህ ጋር ስለዚህ ይሄንን ተውና next ኦኬ ኦኬ ከዛ ይሄ እንዳለ ይተውታል። ከዛ ያው finished የሚለውን ነክተን አንዴ ከዛ grab ያረግልናል ማለት ነው። ኦኬ grab ማድረግ የማይችል ከሆነ ለጊዜው ቀጥታ ማድረግ ከሆነ መልሰው ይሄንን ያቋርጡትና ያ መልሰው እንደገና አሁን ያሳየሁትን step by step ያረጉታል። ከዛና እንዳለ የኢትዮቲዩብ ያለውን folder structure እዛ ውስጥ ያሉትን ነገሮች በአጠቃላይ ግሬብ ያደርግልናል። ኦኬ አንዳንድ ጊዜ እንደ ፍጥነቱ ነው እንደ ኮምፒውተሩ ፍጥነት ወይም የኢንተርኔት አክሰስ ፍጥነቱ አንድ ሰዓትም ሁለት ሰዓትም ሊፈጅ ይችላል። ስለዚህ ያው ይታገዙታል ማለት ነው። እና አሁን ይሄንን እኔ ስላረኩት ላቋርጠው። ኦኬ ሶ አሁን ያው እኔ የመረጥኩት IDE ድሬም ቪቫ ነው። እዛ ሂጂ ያን ድሬም ቪቫ ስታርት አድርገዋለሁ ማለት ነው። ኦኬ ይሄ በነገራችን ላይ አዶብ ድሬም ቪቫ የሚባለው ይከፈልበታል።
እርሶ መክፈል ካልፈለጉ ደግሞ እኔ ያወጣሁት የፋይል ሼሪንግ የሚል ቪዲዮ አለ፣ እሱን መመልከት ይችላሉ። ወንድሜ ኦሽን እሱም አውጥቶታል። የኔን ፋይል ሼሪንግ የሚለውን ቪዲዮ ቢመለከቱት ከዛ በታች የእሱም ሊንክ ተደርጓል እና ቀጥታም የእሱንም ሄዳችሁ ብትመለከቱት ሊረዳችሁ ይችላል ብዬ ገምታለሁ። እና ይሄ ጠቀሜታው ምንድን ነው? የተለያዩ የእንትኖች ቴክኒኮች ማለት የዌብ ዲዛይን ለማድረግ የሚጠቅሙ ኤችቲኤምኤል፣ ፒኤችፒ፣ ኤስፒ፣ ሲኤስኤስ፣ ጃቫስክሪፕት፣ ጂኤስፒ ምናምን የመሳሰሉትን በዚሁ ክሬት ማድረግ ስለምንችል በጣም አሪፍ ነገር ነው ማለት ነው። ኦኬ። እና አሁን ያው ይህንን ኢትዮቲዩብ የሚለውን ዳውንሎድ አድርጌዋለሁ። እዚህ ጋር በግራ እንደሚታዩት ኢትዮቲዩብ ዶት ኔት፣ እዚህ ጋር እንደሚታዩት የፎልዳው ስትራክቸር ሁሉ ያሳየኛል ማለት ነው። ካቴጎሪስ ምናምን ኮሚኒቲ ሲኤስኤስም ዲቨሎፕ አድርገዋል እዛ ውስጥ። እዚህ ጋር እንደሚታዩት የተለያዩ የሲኤስኤስ ፎልዳ ውስጥ ያሉ የስታይሉ ምናምን ከለሩ ምናምን እዚህ ውስጥ ነው የከተቱት። ኦኬ። ሌላው ግሩፕ ምናምን ጂኤስፒም ተጠቅመዋል። ማን ነው ጂኤስ ማለት ጃቫስክሪፕት፣ እሱንም እዚህ ጋር ማየት ይችላሉ። ኦኬ። ፎቶዎቹን በአጠቃላይ ታክስ ምናምን እና በደንብ አድርገው ማየት ይችላሉ ማለት ነው። እነዚህ ሰዎች ማለት ኢትዮቲዩብ ዲቨሎፕ እንዴት እንዳደረጉት ማለት ነው። ኦኬ። እዚህ ጋር እንደው ለእርሶ ለማሳየት ያህል ታች አድርገውና ምን አለ እዚህ ጋር። ኦኬ። አሁን ይሄ ዋናው ኢንዴክሳቸውን በምን ደብል ክሊክ በምናደርግበት ጊዜ ዲዛይኑን ብንመለከተው ያው እዚህ ጋር ይታዩታል፣ ምን ዲዛይኑ እንዴት እንዳደረጉት ማለት ነው። እዚህ ሎጊን ምናምኑ በአጠቃላይ አሁን ሎጊን የሚለውን አንዴ ነክቼው ወደ ኮድ ብቀይረው ሎጊን ያለው እዚህ ጋር ነው እና እንዴት ዲቨሎፕ እንደተደረገ በደንብ መመልከት ይቻላል ማለት ነው። እና በጣም አሪፍ ነገር ነው። ከነሱ እዚህ ተምረን የራሳችንን ነገሮች መቀየር እንችላለን። አሁን ለምሳሌ ይህንን እዚህ መቀየር ብፈልግ ኢትዮቲዩብ ብሮድካስት ኢትዮጵያ የሚለውን ኢቲኤች ማይክ ኮምፒውተር ቱቶሪያል ኤንተር እና ቀየረው ማለት ነው። አሁን ሂጄ ይህንን በምመለከትበት ጊዜ ታይትሉ ተቀይረዋል። ኦኬ። ታይትሉ አሁን ኢትዮቲዩብ ሳይሆን የሚለው ኢትዮች ማይክ ነው እና ለራሴ ይህንን አስተካከልኩት ማለት ነው። እና እንደዚህ እያደረጋችሁ ስለ ዌብ ዲዛይን ራሱ በበለጠ መማር ትችላላችሁ ብዬ ገምታለሁ። እና በጣም የሚጠቅም ነገር ነው። የተለያዩ አይነቶችን እንዴት አድርገው ዲቨሎፕ አድርጉ ምናምን የሚለውን ከነዚሁ ከነሱ ማየት ትችላላችሁ ማለት ነው። ለምሳሌ እዚህ አሁን ጃቫስክሪፕት ደብል ክሊክ አድርገ ነው ይህኛውን አንደኛውን ወይም ይሄኛውን የጃቫስክሪፕት ኮዱን መመልከት ይቻላል እዚህ ጋር እንደሚታየው። እና በጣም በጣም ደስ የሚል ነገር ነው። በተለይ የራሳችሁ ወደፊት የራሳችሁ ዌብ ዲዛይን ክሬት ለማድረግ ለምትፈልጉ ሰዎች ይህንን ብትመለከቱት የበለጠ ይጠቅማቸዋል። እና በጣም ደስ የሚል ሞደርን የሆነ ዌብሳይት ክሬት ማድረግ ይቻላል ማለት ነው። ኢትዮቲዩብ ለኤግዛምፕል ሰጥተዋቸው እንጂ ሌሎቹንም ደስ የሚላችሁን ዌብሳይት ገብታችሁ ልክ እንደዚህ እንዳሁን እንዳሳየዋችሁ አድርጋችሁ ከእነሱም ዳውል ይህንን ወደ ሎካል ወደ ራሳችሁ አምጥታችሁ ማየት ትችላላችሁ። እና እንግዲህ የዛሬውን ፕሮግራም ለማጠቃለል ያክል ይሄ ዛሬ ያሳያችሁ ትምህርት የሚጠቅመው ምንድን ነው? የተለያዩ ዌብሳይቶችን ግሬብ እንዴት አድርገን ሎካል ሴቭ እንደምናደርገው ነው። የእነሱን ፋይል ማለት ነው፣ እነሱ የተጠቀሙበትን ፋይል በአጠቃላይ። ይሄ የሚጠቅመው አንደኛ ምንድን ነው? ከእነሱ ለመማር፣ ሁለተኛ ደግሞ በቀላሉ የራሳችን የሆነ ዌብሳይት ክሬት ለማድረግ ይረዳናል ማለት ነው። ኦኬ። ስላዳመጡኝ እያመሰገንኩኝ የዛሬው የቪዲዮ ቱቶሪያል ፕሮግራም በዚሁ አበቃ። በሌላ አዲስ ፕሮግራም እስከምንገናኝ ጤና ይስጥልኝ።